Hey guys, እስቲ ገምቱ በተለያዩ የአፍሪካ ሀገሮች ላይ ወቀና ያለው የተጎዳን ቆዳ የሚንከባከብ ምርት በመጨረሻ ምን ላይ ገብቷል? Epiglow. Epiglow በሳይንስ የተደገፈ ምርት ነው እና የሶስትዮሽ ራዲያንስ ኮምፕሌክስ ኃይል አለው። ኃይለኛ የኮጂክ አሲድ፣ ሳሊሲሊክ አሲድ እና የሎሚ ፋይተሊን ድብልቅ Epiglow. ይህ ልዩ የሆነው ቀመር ቆዳን በ28 ቀናት ውስጥ ጥቁር ነጠብጣቦችን በማጥፋት እንዲሁም ለስላሳና የተዋበ ቆዳን ይሰጣል. Epiglow. በቆዳ ሐኪምም የተረጋገጠ ነው. ስለዚህም የቆዳ ይዋስትና ሙሉ በሙሉ አስተማማኝ ነው. እኔ ተጠቀምኩት ለአጭር ጊዜ ብቻ ነው እና ወዲያው አስደናቂ ውጤቶችን እያየሁ ነው. ቆዳዬም ደመቅ ብሎ ለስላሳ ሆኖ ይሰማኛል እና የተፈጥሮ ውበቴን ለማሳየት ጓጉቻለሁ. Epiglow.